Metro Investment Group አያለው እስቲ አንድ ይበሉ አንድ አስር አንድ አስር በል አስር 20 30 40 50 60 70 80 90 100 110 120 130 140 150 160 170 181 172 173 ማታራ አያለው ኑሬራ አንድ አካይና ማታራ ኑሬራ ኑሬራ እና ማታራ ያንድ ነው ማታራ እና ኑሬራ ትንሽ አንድ 30 ደቂቃ ያስቀዳል እሻው እንዴ ነው የሚሆነው እናንተ በእናንተ መስሪያ ቤት 173 ሰዎች ግማሹ 10 አመት 15 አመት 18 አመት 13 አመት 11 አመት ሰርታችሁ ለፍታችሁ ነገር ሁሉ ካቀን በላይ ሆኖ ከሚድሮክ ኢንቨስትመንት ግሩፕ ጋር ተጀምሮ ያለው ከአባት ክሳ ያለው ይሄ ክስ 173 ሰዎች ታግላችሁም እንቢ ብሏል ከእናንተ በላይ ሲሆን ሌላ ገንዘብ ከፍላችሁም ብርሃኑ የሚበልጥ ጣበቃ አምጥታችሁም ለሱም እንቢ ብሏል ተጨንቃችሁ ነው ማየው አሁን እንዴ ይሆናል ለ173 ሰዎች እንቢ ያለው ጉዳይ ለጣበቃም እንቢ ያለው ጉዳይ እዛ ማታራ ያለው ነገር ዛሬ ይፈታል ክብር ለኬታ ለኬታ አለርታ ጭብጨባለው ሰው እይ ጭብጨባችሁ ይስማ 173 ሰዎች ቢከራከሩ አልቻሉ ጣበቃ ቢገዛ ጉዳይ አልተቻለ እስቲ አሜን አሜን ዛሬ የቃሉ ሐሳብ እንዲህ የምንነው የቤታችሁ ማዕበል ይቆማል አሜን የሚያናውጣችሁ ይቆማል ዲሃ የሚያደርጋችሁ ይቆማል የሚያንከራትታችሁ ይቆማል ኢየሱስ ጌታ ነው አሜን አሁን እንዲህ ይሆናል ብኑሮ ዲሃ በደሞዝ ዲሃ የናሰ ምትለው እስከዛሬ 42 አመት ቆይተ ቁርስና ምሳ ቺለስ ከማይበሉ ድረስ ተርቦና ያ ልጅ ወልደ ልጆች ይራባሉ አግብቶ ልጆች ራሱ ምኖር አልቻለም ትዳራቹ ላይ ተበላሽቶ እስከ ቤት መጥቷል ወደ ቤት መጨሳዩ ይሄ ወንበር እዚ ምጣድ እዚ ሳህን እዚ አልጋ እዚ ያንተ አልጋ ከወንድ ልጅ ጋር እዚ ጋር ባለቤት ራሱ ባለቤት ትንሽ ቤት ውስጥ እቺ ምጣክ እንደዚህ ፓርቲሽን አልጋቹ አንተ ከወንድ ልጆች ጋር እሷ ከሰቱ ልጆች ጋር ትዋደዱ ነበር ፍቅር ነበር እሷ እንዲህ ብላለች ልጆች ከኔ ጋር አሉ ያገቡ ልጆች አሉ በዚህ እድሜ ካንተ ጋር ተኝች በልጆች ፊት አልዋረድም ብላ አንተ ለብቻ እዚህ ከወንድ ልጆች ጋር እሷ እዚህ ነው የምትተኛው ቤቱ አጭር ሆኗል ሰተልፍተ ዲያ ሆነሃል እግዚአብሔር እንዲህ ለኛን አዲስ አበባ ከተማ ላይ የራሴ ቤት ለኬታ ለኬታ ክብር ይታልስ አለርታ ጭብጨባለው ሲችላል አንሷነ ኢየሱስ ይበልስ ኢየሱስ ድገሙስቲ ኢየሱስ ጉርሚዬ እሄ አባት የስራሶ ነው ይለፋል ይደክማል ባዶ ይለፋል ይደክማል ባዶ ልጅ ወልዶ ትዳራ ይሳካም ኑሮ አይሳካም ጤና አይሳካም አሁን በዚህ ሰዓት ራሱ ሳምባ ላይ ውሃ ቋጥሮ ቀን ማታ የማያስተኛ አንዳንድ ካልጋ ወርድ በመረተ እስከምተኛ ድረስ የሚያሰቃይ ሳምባ ላይ ያለው ውሃ ያለው ኩላሊት ያማል እግሪ ያማል አይን ያማል ኑሮ ችግር አለ ህይወት ችግር አለ ልጆቹ ሰላም የለ በሰላም የለ ይሄ ጉዳይ ለትንብት አይመቸኝ በአንድ ቤት ውስጥ ግራ ገብቶ ያለን ሰው አርሳባለን የራስ ቤት አለ ለትንብቱ ይከብዳል ለጌታ ግን ይቻላል አላን ነው ቀላል አሁን እየሰሙ ነው እንዲህ ይሆናል ተካሰ ተጫጋጭገ እንብ ይያለው እግዚአብሔር ሆይ አንተ ፍረድ ያላችሁ ሄድ የክስ መዝገብ ይዘና ቶሎ ብለ ለጌታ ማን ነው ክብር የሚያመጣ አዲስ አበባ ላይ እይ ጨብጨባችሁ ይስማ ለዚህ ጌታ የግልነ ወዳጅ ኢየሱስ ጌታ ነው አባቴ እንደዚህ ቆሞ ይለው 173 ሰዎች ስንት አልከኝ 173 ሰዎች ስንት አልከኝ አንድ ቆማችሁ ለጌታ ክብር ለጌታ እልል ቶሎ ሶነ ወይ ሲ አሃ ይችላል አንዴ ቁጭ በሉልኝ አሜን ይችላል ነብይ ጉርሜ ናስ አንደሴ አምነምለ አንብብልኝ ያገልግሎት ያገልግሎት ዘመን ስንት አመት 13 አመት
15 አመት 15 አመት 11 አመት 17 አመት 17 አመት 18 አመት 11 19 20 አመት ያገለገሉበት አንብብልኝ 31 አመት 16 አመት 13 12 20 10 አመት 13 አመት 30 አመት 18 ያገለገሉበት ያገለገሉ ዘመን ይሄን ያያው ከነቢ ግሩም አይደለም እነት ነው ከራሱ አይደለም ያሰኝ ጌታ ነው አሜን ዛሬ አንድ የማራው ጉዳይ አለ አሜን ለረጅም አመት ሰብቶ ደክሞ ኑሬራ መታራ መድሮ ግሩፍ ጣባቃ ተነስቶ እንብ ያለው ይሄ የፍርድ ጉሳኔ ኢየሱስ ለጌታ ክብር አንስቲ ቱቱሉ ሱም ቱም ሃሌሉያ አንዴ ቁጭ ወለሲ ይቻላል እሺ ጃቱን ከፋርጉሊ እንዴ ይሆናል አሜን የብዙ አመት ቋጥሮ ዛሬ ይፈታል ይፈታል እነምል ማቶ 73 ሰዎች እዚህ አሉ እንዴ የሉም እሱ ብቻ ከተማው ወክሎ አገሩን ወክሎ ቢሮን ወክሎ ጽወቱን ወክሎ አንድ እሱ ነው የመጣው ያስ ጌታኮ የሚያሳየ ድርጅቱን አሳየ ቦቶ አሳየ አመቱን አሳየ ሲቃዩን አሳየ ትዳሩን አሳየ መኖሪያ ቤት አየው ቤቱ ገባው ህይወቱ ገባው ሲቃዩን አየው ኑሮ አየው ምበላ ህክምና ማጥቶ አየው እየሱ በፊታቹ ያቆመ ጌታ ነው ምላቹ ከአንድ ደቂቃ በኋላ በዚህ ሰውዬ ላይ ሳምባ እንደ ህጻን ሳምባ ህያው ጌታ ነው ምልህ ለጌታ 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 ክብር አንኩስቲ ደስ ያለው ሳለ ይችላል እዚህ በላይ አሁን በደም ሰሙኝ እንዲ ይሆናል ከሁለት ደቂቃ በኋላ የትም ሐኪም ቤት ሄደ ቼክ ብታደርግ ምንም ማን በሽታ የለም ሁለተኛ ይሄ ጉዳይ ውሳኔ አግኝቷል ሶስተኛ የከተማ ለውጥ ይሆናል የቦታ ለውጥ ይሆናል ያቺ ልጅ አግብታ ያልተመቸት ትዳር ድጋሜ ይቀየራል የሚያማት ባለቤት አንተ ከዚህ ተነስተን ወደ ኑሬራ ሳትየ እሷ ትፈወሳለች የልጆቹ ጉዳይ ሙሉ ይቀየራል ጤና ሙሉ ይመለሳል አዲስ አበባ ከተማ ላይ የራስህ ቤት ይኖራል ሂድ ለጌታ ማን ነው ደስ ያለው ክብር ጌታ ሆይ በስቲ ጌታ ሆይ ወደ ነቀምት ምን አለሽ ነቀምት ምን አለሽ ጌታ አለኝ ነቀምት መሬት ገዝቼ አምቦስ ምን አለሽ አምና ገናቀን ገናቀን ቆይ ባለቤትሽን ከቤት እርቶ የገደሉ ሰዎች አዎ ሞቱ አይደለም ባለቤትሽ ገደሉ አይደለም አንቺ HIV አለብሽ ናይቶ ለብለሽ ወደዚህ ኢየሱስ ለጌታ ክብር ኦማቹ ሁሉም ሰው ቆሞ ለጌታ ክብር ያመጣልሽ ሁሉንም ነገር እናት ሲያርጋን በቀጠረው ሰዓት በራሱ ጊዜ በሱ ይከሰታል ዝትከዜ አይዘገይም እኮ በርግጥ ይመጣል ሁሉንም ነገር እናት ሲያርጋን በቀጠረው ሰዓት በራሱ ጊዜ በሱ ይከሰታል ዝትከዜ እሱ ብዬ የምጭንቀት እሱ ብዬ አንዴ ቁጭ በለሲ አንሳነ ኢየሱስ አይልም ኢየሱስ ድገሙስቲ ኢየሱስ ድገሙስቲ ኢየሱስ ነቀምትን ያሳየ ጌታ ነው አምቦ ያሳየ ጌታ ነው አምና ገናቀን ያሳየ ጌታ ነው ኤችኤቪ ያሳየ ጌታ ነው አሁን ያለው ሰዎች ያሳየ ጌታ ነው ኢየሱስ ጌታ ነው አሜን በሞቶ በባሉ ላይ ምንም መሳት ባልችልም በህይወት ባለች በሷ ላይ ግን በጣም መልካም አድርገ ይችላልው እግዚአብሔር ያደርጋል አሜን ቀኛቹ ከፋርጉ እንዴ ይሆናል አባቴ በመውተበት አንተ አትሞትም አልሞትም ልጆች በመውተበት አንተ አትሞትም አሜን እስቲ ሌሎችን የበላ እኔን አይበላኝ ሌሎችን የበላ እኔን አይበላኝ እስቲ አይበላኝ በሰንደ አይበላኝ አሜን ይችላል ጌታን የሚፈራ ጌታን የሚወድ ምንም የማቅ ምስኪን ባለቤትሽን በገና ቀን ጠርቶ ወዝዶ ሲተኩስ ነው ማያው እነዚያ ሰዎች ዛሬም ጌታ ግን አሳይቶኛል አሁን ግየመረው አንድ ጉዳይ አለ ኢየሱስ ጌታ ነው ይሄ መንፈስ ከመላ ኦሮሚያ በኢየሱስም ይመታል አሜን በኢየሱስ ከኢትዮጵያ ይመታል ይመታል ከሀገራቹ ይመታል ይመታል ከቤታቹ ይመታል ይመታል ታሪካቹ ይቀየራል ይቀየራል ናይ ሰላም በይ አባት እግዚአብሔር ሆይ አሁን እንዲህ ይሆናል እሱ ሞተ እንጂ
አሁንም ቦታን ይፈልጋሉ ንቀምት ያለ ቦታን ይፈልጋሉ ከተማውን ይፈልጋሉ ሊያጠፉሽ ይፈልጋሉ ንግራችሁን አዩ ሐሳባችሁን አዩ ሁለት ጉዳይ ይሆናል ሁለት ቆይ እንዲናም ይሆናል ልጆች ይፈልጋሉ ግን አያገኙም አንቺን ይፈልጉ ግን አያገኙም አሁን ጌታ እንደሆነ ያለ ይሄው በጌታ ፊት እነዚያ ሰዎች ከነዚያ ሁለቱ ነገ ነው የምታሰሩት አንቺ ግን ያ ቦታ በውድ ተሰጦ አዲስ አበባ ከተማ ላይ የራስህ ምት ለጌታ ጩቱሉ ሱ ክብርስ ማኖ ከዚህ ጉባኤ እቼብን መበቀል የሚፈልግ ማነው መበቀል የሚፈልግ ማነው እንዲህ ይሆናል ተፈውሰ ገና ትበቀላለህ ምርኳችሁ ይመለሳል ኃይላችሁ ይታደሳል ናይ ሰላም በይ ልጆችሽ ምንም አይሆንም አንቺ ምንም አትወኝም አሜን ከኤችአይቪ ከሳምንት በኋላ ሳይሆን ምትፈውሽ አሁን ምትፈወሽ በሽታው ካንቺ ይነሳል ታሪክሽ ይቀየራል ኃይልሽ ይታደሳል አሜን ባለቤትሽ የገደሉ ሰዎች እግዚአብሔር ይበቀላል አሜን ላንቺ መልካም ይሆናል አሜን በእውነት እኔ ቀምት ያለው ቦታሽ አይወሰድም እዛ ቦታ ድጋሚ ሞታ አይሆንም ሂጂ ወደ ሀገርሽ ጌታ ደስ ያለው ሳይከብራል ደስ ያለው ጭብጨባችሁ ስማ